سلام ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እንኳን ዛሬ በሰላም ቆያችሁኝና በሰላም መጣችሁ። ዛሬ ፕሮግራሜ ስለታዩ ክሊካርክ ስላረጋችሁ በጣም በጣም አመሰግናለሁ። አዲስ የሚሆናችሁ ዌልካም ተመልሳችሁ መጣችሁ በጣም በጣም አመሰግናችኋለሁ። ይሄንን ክሊካርጋችሁ ዛሬ ፕሮግራሜ ለማየት ስለመጣችሁ እና ዛሬ ያዘጋጀሁላችሁ እንዴት በቀላሉ ጎመን እንደሚሰራ ነው። አይ ኖ ብዙ ሰዎች መስራት እንደሚችሉ ማለት ይሄ ጎመን በእኛ ሀገር የጾም ይባላል ደሞ እዚህ ሀገር ደሞ ቪጋን ይባላል ማለት ነው። ያው ስጋ የሌለው ጎመን ማለት ነው። ብዙ ሰዎች መስራት ይችላሉ። ይሄንን ግን ዛሬ ያዘጋጀሁላችሁ እኔ እንዴት አድርጌ እንደምሰራ ነው። እኔ በቀላሉ ኩክ ማድረግ ደስ ይለኛል ሁልጊዜ እና ደግሞ አንዳንድ ሰውን ይረዳል ብዬ በማሰብ ነው ማለት ነው። እና አሁን ፕሮግራሙን እንድታዩ እንተጋብዛችኋለሁ ማለት ነው። እሺ እሺ እንግዲህ እንደምታዩት ይሄ ነው ጎመኑ። ይሄ መጨረሻው እንደዚህ ይመስላል ማለት ነው። ተሰርቶ ሲያልቅ ማለት ነው። እንግዲህ ኢንግሪዲየንቶቹ የሚያስፈልጋችሁ ቶሜቶ፣ ስዊት ፔፐርስ፣ ጋርሊክ፣ ፖቴቶ። ፖቴቶውን እዚህ ላይ አላሳያችሁም፣ ድንቹን እዚህ ላይ አላሳያችሁም፣ ግን ድንች ማድረግ ትችላላችሁ ወይም መተው ትችላላችሁ። መጀመሪያ ጎመናችሁን ታጥባላችሁ። ከዛ እኔ ፉድ ፕሮሰሰር ነው የምጠቀመው። ከፈለጋችሁም በእጃችሁን መቁረጥ ትችላላችሁ ማለት ነው። ጎመኑ አንዳንድ ሰው እንትን ተለቅተርቅ ብሎ ሲቆረጥ ይወዳል፣ አንዳንዱ ሰው ደግሞ ትንሽ ትንሽ። እኔ በዚህ መልክ የምጠቀመው ልጆቼ ትንሽ ትንሽ ሲሆን ስለሚወዱ ለእነሱ ብዬ ነው ማለት ነው። ግን እናንተ እንዳስፈልጋችሁ መጠቀም ትችላላችሁ ማለት ነው። እኔ ቶሎ ቶሎ መስራትም ስለምፈልግ ፉድ ፕሮሰሰሩ ትንሽ ታይም ሴቭ ያደርግልኛል ማለት ነው። ይሄን ይመስላል ከተቆረጠ በኋላ። አሁን እንግዲህ ሁሉንም ከከተፋችሁ በኋላ ያው ሽንኩርታችሁንም ቀይ እንትኑን ነጭ ሽንኩርቱንም ቃሪያችሁንም ከፈለጋችሁ ይሄ ግሪን ፔፐር አለ አይደለ የሚያቃጥለውን እሱም መጨመር ትችላላችሁ ማለት ነው ከፈለጋችሁ። እኔ እንደዛ ነበር የምፈልገው፣ ግን ለልጆች ስል እሱን አውጥቼዋለሁ ማለት ነው። ይኸው እንትኑ ቲማቲሙ፣ ሽንኩርቱ፣ ነጭ ሽንኩርቱ እና ደግሞ ይሄ ስዊት ፔፐሮቹ እንደዚህ አንድ ላይ ሁሉንም ማድረግና ኦሊቭ ኦይል ጨምርበታለሁ ማለት ነው። ኦሊቭ ኦይልም ያው ብረት ድስቱ ታች እንዳይዝ በቂ የሆነ አድርጉ። እንትን ዳይት እንዳይ ከሆናችሁ ትንሽ አርጉ፣ ብዙ ማታርጉ። ብዙ ደግሞ ኦይል የሚወድ ሰው እንደ ራሳችሁ አስፈላጊነት መጥናችሁ አድርጉ ማለት ነው። ይቅርታ እኔ ኩክ ሳረግ ሜዥር ስለማላረግ ነው፣ በግምት ነው የምሰራው። ግን ይህን ይመስላል ማለት ነው። እንደዚሁ አብራችሁ ነው ማለት ነው የምታቁላሉት የምታበስሉት። ይሄ ሽንኩርቱን ለብቻ ማቁላላት ምናምን ምናምን አያስፈልግም። እንደዚህ አርጋችሁ ትንሽ ቂጡ እንዳይዝ እያበሰላችሁ ያው ትንሽ ውሃ ጠብ አድርጉበት ማለት ነው። እንግዲህ ድንቹን ጎመናችሁን ትንሽ እንትን እንደ ክሪስፒ ወይም እንደ ክራንቺ እንዲሆን ከፈለጋችሁ ድንቹን ከቴን ምንት በኋላ አስገብታችሁ አብራችሁ አብስሉት እና አውጡ ማለት ነው። ግን ጎመናችሁ በደንብ ሲበስል የምትወዱ ከሆነ ውሃ ጨምራችሁ ጎመኑን ለአስር ደቂቃ ብቻውን ታቁላሉት ታማስሉት እና ከእንደገና ድንቹ እንደማብራችሁ ድንቹ እስከሚበስል ድረስ ማስገባት ትችላላችሁ። ወገን ለልጆች ከሆነ ልጆች ክራንች ሲሆን ጎመኑ ላወዱ ይችላሉ እና እንደ ቤተሰቦቻችሁ ምርጫ አስቡት ማለት ነው። እንግዲህ ይኸው እኔ ለጎመን ማብስለው፣ ለጤናም ግን ብዙ ባይበስል ጥሩ ነው። ይህን ይመስላል ማለት ነው። ትንሽ ውሃ ጠብጠብ ማድረግ ነው። ከዛ ድንቻችሁን ቆርጣችሁ ማስገባት ነው። ድንቹንም ኦፕሽናል ነው። እናንተ ድንች ከፈለጋችሁ ወይም ድንች ካርድ ለማውጣት ከፈለጋችሁ ድንቹን ማስቀረት ትችላላችሁ። ግን እኔ ግን ያን ለልጆች ስለሚወዱ ድንቹን አስገባሁበት ማለት ነው። እኔም ራሴ ጎመን የምወደው በድንች ሲሰራ ነው ማለት ነው። ግን እንዲሁም ብትሰጥኝም እበላዋለሁ፣ ችግር የለም። እኔ ውሃ ይናረጋለሁ ከዛ ድንቹ እስከምትበስል በሰል እስከምትበጠብቅና ጨዋ አድርግና ይወጣል ማለት ነው። በጣም ቀላል ነው እንደዚህ አድርጎ መስራት ማለት ነው። እናንተም መንገድ ካላችሁ ለየት አለ ከዚህ ኮመንት ላይ ጻፉና ነገሩን ለወደፊት እሞክረዋለሁ ማለት ነው። የእናንተን አይዲያ ደግሞ በቃ ጨርሷል።
ትንሽ ነይ አልጨረሰም ውሃ ትንሽ ጠባርገው ያው ጨዋችሁን አርጋችሁ ትንሽ ድንቹ አስከምትበስል እየጠበቅኩ ነው ማለት ነው አሁን ያው ጨርሷል ማለት ነው አሁን ያው እንግዲህ ሰርቭ እንድታረጉት በእንጀራ ማቅረብ ይቻላል ይሄንን በሩዝ ማቅረብ ይቻላል ለየት ለየት ያሉ ነገሮች ብዙ ማረግበት አለ ካበሰልኩት በኋላ ለወደፊቱ ሼር እናንተ ጋር አደርጋለሁ ማለት ነው ግን ይሄንን ይመስላል ማለት ነው ሲጨርስ የኛ ሀገር ጎመን አሰራር እኔ የኛ ሀገር ጎመን አሰራር በጣም ይጣፍጣል እንግዲህ ይሄንን ሰርታችሁ ሞክሩ እሽንግሪ ያንን ይመስላል ፕሮግራሙ ዛሬ ክሊክ አድርጋችሁ ስላያችሁልኝ በጣም አመሰግናችኋለሁኝ ላይክ አድርጉ ሼር አድርጉ እና ቤተሰቦቻችሁንም ማሳያችሁ እንዳትረሱ እና ደግሞ አስተያየታችሁንም በሙሉ ጻፉልኝ ኮሜንት ጋር በዛ ምክንያት እንነጋገራለን ማለት ነው እና እስከሚቀጥለው ሳምንት እስከምንገናኝ በሌላ ፕሮግራም ደህና ሰንብቱ ደህና ሁኑ ቻው